ሌላው የምናየው ቱል ኮምፖዛይት ባንድስ ነው። ይህ ኮምፖዛይት ባንድስ በዳታ ማኔጅመንት ቱልስ ውስጥ የሚገኝ ቱል ነው። ይህ ኮምፖዛይት ባንድስ ዋናው ዓላማ የተለያዩ መልቲፕል ባንዶችን ወደ አንድ ሲንግል ራስተር ዳታ ለመቀየር የሚጠቅመን ነው። እንደሚታወቀው የሳተላይት ኢሜጆች በተለያየ ባንድ የሚቀርቡ ሲሆን የተሻለ አናሊሲስ ለመስራት ወይንም ደግሞ የኢሜጅ ኢንተርፕሪቴሽን ለመስራት እነዚህን ባንዶች ወደ አንድ ሲንግል ራስተር ዳታ ሴት መቀየር ያስፈልጋል። ይህንን ለመቀየር ይህ የኮምፖዛይት ባንድስ ቱል ጠቀሜታ አለው ማለት ነው። ይህን በምሳሌ ለማየት እንሞክራለን። በዚህ ክፍል ውስጥ የምናየው የቅድም ለመግለጽ እንደሞከርኩት የዳታ ማኔጅመንት ቱልስ ነው። ይህ የዳታ ማኔጅመንት ቱልስ የተለያዩ ቱል ሴቶች አሉት። ዳታ ኮምፓሪዝን፣ ዳታቤዝ፣ ዲስኮኔክትድ ኤዲቲንግ እና ሌሎችም አሉ። በዚህ ቱቶሪያል ለማየት የምንሞክረው ራስተር ዳታ ሴት ነው። ይህ ራስተር ዳታ ሴት በስሩ የተለያዩ ቱሎች አሉት። ለዚህ ቱቶሪያል ፐርፐዝ የኮምፖዛይት ባንድስ እና ሞዛይክን ለማየት እንሞክራለን። በቅድሚያ ኮምፖዛይት ባንድስ ይህን ዳብል ክሊክ እናደርጋለን። ለዚህ ቱቶሪያል ያግዘን ዘንድ ወደ 4 ባንዶች ያሉት የፓዙ 169 ሮው 52 የ1999 ዓመተ ምህረት ለአንድ ሰዓት በሳምፕል ዳታ ውስጥ ይገኛል። በአብዛኛው ለኢሜጅ ኢንተርፕሪቴሽን የምንጠቀመው ባንድ 4 3 እና 2 ኮምቢኔሽንን በመሆኑ እነዚህን ኮምባይን አድርገን ለማየት እንሞክር። ባንድ 4 የዚህ ዓመተ ምህረት የ1999 የፓዝ 169 ሮው 52 ባንድ 4 ነው። ይሄ ባንድ 3 ነው። ይሄኛው ባንድ 2 ነው። እነዚህን አራቱን እነዚህን ሶስቱን ባንዶች አንድ ላይ ኮምባይን ለማድረግ ነው ዋናው አላማችን። ስለዚህ ኮንትሮል ኪን በመጫን ሶስቱን ሴሌክት እናደርጋለን። ከዛ አድ እንላለን። ይህ የኮምፖዛይት ባንድ ዲያሎግ ቦክስ ነው። እንደምናየው ሶስቱን የ1999 የላንድ ሳት ኢሜጆች ባንድ 4 ባንድ 3 እና ባንድ 2 ኮምባይን ለማድረግ ሶስቱንም ኢንፑት ራስተራችን ውስጥ አስገብተናል። ከዛ የምናደርገው ምንድነው አውትፑት ራስተራችንን የት እናስቀምጠው የሚለውን ለመወሰን ነው። እዚህ ጋር እንደምናየው ሳምፕል ዳታ ውስጥ ተቀምጦልናል። ስለዚህ ተመሳሳይ እንትን እንዳይሆን እችን ብቻ ኒው በማለት እዚሁ ያለበት ፎልደር ውስጥ እንዲቀመጥ እናደርጋለን ማለት ነው። ይህ እንግዲህ ኮምፖዛይት ባንድስ ኤክስኪዩት እያደረገ ነው። ሰፋፊ ኢሜጆች ስለሆኑ የተወሰነ ሰዓት ሊወስድ ይችላል። ያው እንደምናየው ሶስቱን ባንድ ላይ በማድረግ የሚገኘው ውጤት ይሄን ይመስላል ማለት ነው። ሌላው ሞዛይኪንግ ነው። ሞዛይክ ማለት ይሄም በተመሳሳይ ሁኔታ መልቲፕል ኢንፑት ራስተሮችን በማስገባት ሲንግል ራስተር ዳታ ሴት የምናገኝበት
ዘዴ ነው። በዚህ ኬዝ ዋናው የሚለየው ምንድነው? ታርጌት ራስተር መምረጥ ይገባናል። ይህ ታርጌት ራስተር በፋይላችን ወይም ከኛ ጋር ያለ ዳታ ሴት መሆን አለበት። ኦፍ ኮርስ ኢምፒቲ ራስተር ዳታ ሴት ሊሆን ይችላል ወይንም ደግሞ ዳታ ሌላ ዳታ ያለው ሊሆን ይችላል። ይህንንም አሁንም በምሳሌ ማየት እንችላለን። በዳታ ማኔጅመንት ውስጥ ያው ራስተር ቱል ሴትስ አሉ። ከዚህ ውስጥ አንዱ ሞዛይክ ነው። ኢንፑት ራስተራችን አሁንም እንደቀደሙ ሁሉ ጨምር የተለያየ ባንድ መጨመር እንችላለን። ባንድ 10 ባንድ 1ን የ1999 ፓዝ 169 ሮው 52 የሆነውን ባንድ 1ን እንጨምራለን። ሌላው ታርጌት ራስተራችንን ማስገባት አለብን። ታርጌት ራስተራችን ቅድም እንዳልኩት ባዶ ራስተር ዳታ ሴት ሊሆን ይችላል ወይንም ደግሞ የራስተር ዳታ ሴት ሆኖ በውስጡ ዳታ የያዘ ሊሆን ይችላል። ለምሳሌ ይሄንን ራስተር ዳታ ሴት ብንመርጥ ሞዛይክ እንዲያደርግልን ብንጠይቀው የምናገኘው ውጤት የሚከተለውን ይመስላል ማለት ነው። ይህም ያው ትልልቅ ዳታ ሴቶች ስለሆኑ ሞዛይክ ለማድረግ የተወሰነ ኤክስኪዩት ለማድረግ የተወሰነ ጊዜ ይወስዳል። እሺ ያው እንደምናየው አሁንም ይህ ሞዛይክ ካደረግን በኋላ ባንዷንን የምናገኘው ውጤት ነው ማለት ነው።